ከማን ጋር የሚመደቡን ይመስላችሁ? ባንድ ላይ አርጉንላችኋልና መደባው በጣኗል በለው። በዛ አይነትማ ተለያየን በለኛ። ያውም በተለያየን ለምን? በቃ ከአንደኛ ደረጃ ጀምረን አብረን አለን። አብረን እንደግመል የተጓተት መውጣት መግባት አይበቃም? እሺ አሁን ከመላይት የለብን? ኦኬ እንዴት አንተ? የኛ ሙድ አለመች ብሎ ከአዲስ ተማሪ ጋር መተዋወቅ ከመረጥ ይመች። ታውን በኋላ ግን ካንተ ጋር አይን ላይ መታየት ይበቃል። ቶ አንተ አትለምን ነው? እኔና ብላክዬ ግን መቼም ማንለያይ። እዚኮ የሚገርም ጸባይ ነው ያመጣው። ስን እንኳን ቶ ሳትወድ በግድ ትለያያታለ። አረ አጥራት አንተ ካስሽ እኮ ተባረስ። የቱ ካስሽ? ባኛ ክላስ ልጅ ነው እንዴ? እኔ ምን ልቆይ? እስካሁን ምንም አስተያየት አላደረጉለት? ምን ሆነ? ይልቅ ሾሪ ዶ አይመቻል። ለሞኑ የሸራጫማ ከዚህ ካምፓስ አልጠፋም? አይ ዘሩ እንዳይጠፋ ተብሎ ገጠር ለሳምፕል የተቀመጠ ይሆናል። ያው ቢሆን ያምርባታል። ተባዛታ ታዲያ ልቁኑ ቴዲ ያለ ነገር አይነሽ እዚህ ልጅ ላይ ቦጋራለ ፈጠን ነገሩ። ኦኬ ካለችን ከዚህ ሰከንድ ጀምሮ ይሷል። አረ በእናት ለዚች እኮ ብዙ ኢንቨስት ያስፈልግም። በለስላሳ ብቻ መሸኘት ነው። አረ ነገር አለ ርስ ቀይሮ ሌላ ነገር ነው። ደህና ዋላችሁ። ይመስገን። ሬጅስትራር ቢሮ ወዴት ነው? ሬጅስትራር ቢሮ በዚህ ጋር ነው። አመሰግናለሁ። ማለት እኔን የገረመኝ የሰው ሁሉ አንድ ማሽቃበጥ ነው። አይገርምሽ? የተማሪስ ቢሆን ምድላትላት ብለሽ ነው እንዲኮ ከማርስ ጣብ ያለች ነው ያስመሰላት። ያም ሆነ ይሄ ግን እኔ ቀልብ ይወዷታል። ደግሞ ልትከበርም እኮ ይከባታል። ከኛ የተሻለ ምን የሰራችው ነገር አለና ነው የምትከበረው? እኔ እዚች ልጅ ነገር አላማረኝም። ያ ነው ቁም ነገር እንዴ? ይበጣሽ ሳይሆን አጥጋቢ ውጤት አምጥታለች። ስለዚህ ከኛ ትበልጣለች። እኛም በስራችን ለፍተናል። እንዲያውም ከሷ በመለጠ እኛ መከበር ያለብን ይመስለኛል። አቡ የኛ እኮ ችከላ የላይፍ ሙድ እንኳን ያካትተን ብላ ነው እንዴ? ቆይ ግን አንቺ እንደዚህ የምትሆኚው ስንት ያምጥተሽ ነው? በእናትሽ ምን እንደማያክ ትጠይቂኛለሽ? እኔማ ሶስቱን ነው የደረደርኩት። እኔ እንደሰማሁት ከሆነ በሁሉም የትምህርት አይነት ስትሬቷን ነው የገረገረችው። እሺ እኛ እኮ እንደሷ ጥቅጥቅ ካለ ጫካ ውስጥ ገብተን ሳይሆን ቲቪውን፣ ሲኒማውን፣ ፌስቲቫሉን ኦቨርናይቱን እንጆይ ያደረግን ነው። ኢቭን ማታ ማታ ከካርታ ጋር እየታገለን ነው ይሄን ውጤት ያመጣ ነው። እሷም ብትሆን እንደኛ ቲቪ ድራማ ምናምን ሳትል ጠንክራ ተምራ በኩራዝ አጥንታ ነው ለዚህ የበቃችሁ። አንቺ አንቺ አንዴ ከጀመርሽ እንትና የቀናት አስመሰለባል እናለ ከኔ ጋር በብድባ ደሳት ዘራሽ ይህ ግን እንዲሁ ሳያት ገሏን እንኳን ውሃ ነክቷት የሚያቀኝ ምስሚ ይዝርክርክ ነገርሽ። እኔ ደግሞ የሆነሽ ንጹህ ልጅ ነሽ የምትመስለኝ። ገጠር ሁሉ የዋ ይመስልሽ? እነሱ ሲቀርቧቸው ነው ጉዳቸው። እንዴ የታውቂያታለሽ ከዚህ በፊት? የማላውቃትም አልፈልግ። ይልቅ ጥሩነቷንም ሆነ መጥፎነቷን ቀርበን ብናየው ይሻላል። በእሷ ላይማ ይህን ያህል ጊዜ ማጥፋት አልፈልግም። ከፈለግሽ ሚሽ ያለሽ። ምን ሆነሽ ነው ዛሬ? ምን ነው ስካውን ነበር ማይ? ይሄ ማይ ሞላዋይ ዛሬ በአደባባይ ጉድ ሆኖ ነበር። ማን ነው እሱ? ይሄ ጉደኛ አስተዳዳሪ ተብዬው ነው። ስነ ስርዓት ታከለ እንዴ? አባዬ እውነቴን እኮ ነው። እሱ ራሱ መጀመሪያ መች ስነ ስርዓት ያውቅና ነው። አንተ ታከለ ምን አሉ? የኔ ማማን ካለችበት ፈልጋችሁ ካላመጣችሁ ጠቅላላ ቤተሰቡን ነው ማስረው እኮ ነው የሚለው። ወህ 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 ምታይ ምታይ ና ወዴ ልትሄድ ነው አንተ? ታከለ አንተ ታከለ አይ እንዴት ታረገኝ ሆነ እንደው ፈጣሪዬ። ውይ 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 የኔን ፍራት ይሁን ነበር እናቴ። ውይ
ሳትሬዱ በእናትሽ ምን ልትይነው ቆይ ምን ይወጣለታል አሁን እሱ ቆይ ምን ነው የሚያብረው እርግጠኛ ነኝ እዚህ ግቢ ውስጥ በመብራት እንኳን ቢፈልክ እንደሱ አይነት ቆንጆ ልጅ የለም ሸንከል ሸንከል አይ ዝም በይ እውነት ካሁን በኋላ ሁለተኛ ስለዚህ ልጅ ስታወሪ እንዳልሰማ ቆይ ምንድን ነው እናንተ ቆይ ልትማሩ ነው ወይስ ስለወንድ ልታወሩ ነው ውጋት ለጋሚ ለጋሚ ውስጥ ማለት ይልቅን አሁን ከገጠር የመጣችኋል እንጂ አታሳዝንም? እህ ምን ነው? ወይ ሰው ምን ነው የሚያሳዝነው? ምን ሆነች እኮ ሹአይ ነገር እኮ ነች በእግዚአብሔር። ለነገሩ ላንቺ ሳትመች እንዴ አካበርሽ እኮ ደሞ ነፋራ። አሁን እሷ ምን ሆነ ነው ፋራ? በንቃት ካንቺ ባልበልጥ አነጋገሯ ነው እንጂ ስንት አለባበሷ አረማመዷ ከሁሉ ነገሯ እኮ ገገማ እናንተ ግን የእውነት እሱ ሰው ውሎና ኑሮ ነው የሚመስለው። ደህና ናችሁ? ደህና እግዚአብሔር ይመስገን። ብሎክ 2 ቁጥር 15 የቱ ጋ ነው? እኛ ጋ ነው። በዚህ በኩል ነው እኔ አሳይሻለሁ። እሷ ታሳይሻለች። አምጪ ሊያዘልሽ ምን አለው ብለሽ ነው? ምን አለው ትሸከምልሽ ትሸከምላታለሁ። ምን ነው አንቺ? ይቅርታ ጨዋታችሁን አቋረጥኩ። ስንጨርስ ነው የደረሽው። ሂጂ ሂጂ ዘሻት ሂጂ ቆይ። ወይኔ ጉዴ ፈላ። ላናገኛት ዳግም ባንመኛት ጥሩ ባንመኛት ያለችበትን ቦታ ታውቃለህ ማለት ነው። አይ በትክክል የሚሰማውት ነገር ባይሆን የምጠረጥረው ቦታ ግን አለኝ። የት ነው ጥርጣሬ? እኔማ እንደሰማሁት ተጓደኞቿ የሰማሁት ሚስጥር ጅማ ነች አሉ የሄደችው። ጅማ? ምን ልትሰራ? አታደርገውም። እዛ እኮ ጅማ እኮ ዩኒቨርሲቲ አለ፣ ትምህርት ቤቱ ነው እዛ ይመደባል። መረጃ እርግጠኛ ነው ታከለ? ጅማን ሄደችው? ያባዬ እኔ አንተን ዋሻለሁ እንዴ? እውነቴን እኮ ነው የምልህ። ጅማን ሄደችው እዛ ትምህርት ቤት መድቧት እዛ ጅማን ሄደችው አሉ እኮ። የአይን አበባ ጅማ ገብታለች ነው የምትለኝ? አዎ እንግዲህ እኔ የሰማሁት ከጓደኞቿ ነው። እንግዲህ ጓደኞቿ ደግሞ አስደብቃቸው። አይኔ አይሉ። ስለዚህ ባንመኛት ጥሩ ነው ነው የምልህ። ቆይ እናንተ ግን ኩንጓ አምሩ።
ጌቶችን ለብርቱ ጉዳይ ፈልጋቸው ነበር። እሳቸውም ይፈልጉሃል? አይ አረስከ ዛሬ ሲፈልጉኝና ብለው ያውቁም። ከዛሬ በኋላ ግን ናሲሉ ብትመጣ ጥሩ ይመስለኛል። ይሄንንም እሳቸው ይነግሩኝ ጥሩ ነው። ያሉትን የደገምኩልህ ቤት አይተው የቱ ጋር ሆነው አዩኝ። መድናተ የናስጥልኝ ጌታዬ። አይሉ አይ ግባ አስገባው። የኔ ቢንጂ እየበላው ነው። አረ በደንብ አይደለም አቆራረስሽ ቢንጂ በላው እኮ። በቃኝ። እሺ ለምን ቢንጂ? በቃኝ አግበለው። ትምህርት እንዴት ነው ዩኒቨርሲቲ? ጥሩ ነው። ምን እንደው በየመንገዱ እየሳቁብኝ ማሳለፍ እንኳን አቃታቸው እኮ። መንገድ ላይ የቆሙትም ብለው ልክ ሳልፍ መንገድ ላይ ቆሙና አይሱቁብኛል። ያዘናጉሽ ነው ባለባበስሽ ባረማመድሽ። ይሄ ልብስ ማስማ መሳቂያ መሳቂያ ነው። እንዴያቸው ባክሽ። አንዳንዶች እኮ እንደዚህ ናቸው። ምን አሁን ልብስ ትልቁም ነገር ነው? እኔማ ምንም አይመስለኝም። ስንት ነገር አይቼም ለመጣሁ ለዚህ ትምህርት ብዬ ነው ልብስና ላይ እንጀክሬ። አንና አንቺ ትኩረትሽን አላማሽ ላይ ማድረግ። አረ በቃኝ። ካምባል ያንቀፋ ባይብለሽ ትደርስታይ። እኔ እንጃ በጊዜ ነው ራሴን አመመኝ ምናምን ብሎ ተኝቷል። ያ ላይ ነው ስለዚህ ነው ተኝቷል። ቅድም ገና ነው የተኛው። ልጅ ሰነፍ ነው በጣም ሰነፍ። እኔ ደክሞት ይሆናል እንግዲህ ብላ እንጃ ባይ። በቃ የኔ ፍይ ታጋፍኩ ነው ማነው ያኔ ነን ድክሲ እፈልግሻለሁ። እሺ ነገር ስትራላችሁ አባይ ስቲል ድንግል ስቲል እንግዲህ ምትለውነ እሺ ስቲል ከተላ እኮ
ደስታዬ ለጣት ውሃ አስመጭል ወይ ብሩ ይሄን ወርስቲን ዳው ለተለመጡ ልጆችን እንትን ደሞ ለልብስ ነው እንዴ ችግር እኔ ጋር ሞልቷል አረ ሙት ምንም ችግር የለው ያጂ ያንቺ ልብስ ነው እንደምሰቂ ታዲያ አረ ችግር የለም ታውሽ ምን ነው ልበሽ አንቺ ነው ይበቃኛል ይው እኔ አሁን ሰውነቴ ስለቀነሰ አብዛኛው ልብስ አይሆነኝ ደሞ ለልብስ ቁም ነገር አንቺ ምን ልብስ ነው ወይኔ ያሸክምሽልኝ አስፈላጊ ከሆነ ደሞ ገና ይገዛል ይሄንን እንደውም ትሞክሪዋለሽ አረ ይብቃኝ ይሄንን አሁን ለኪው አረ ታይ ከዚህ ጋር ማንዶም ሽጎርጎር ነው ያምራል ከዚህ ጋር እስኪ ሁለቱ ለኪው እንዴ ወሰርኩብሽ ማለት ጫማ ምናምን ሁሉም ነገር አለ አስፈላጊ ከሆነ ላባዬ ነግረነው ደግሞ ይገዛል አንቺ ትምርትሽን በርቺ ደሞ ምን አዲስ አበባ እንደሆነ ልብስ ምንም ችግር የለም እስኪ ለኪው እንጭ ለኪውስ እዚህ ላይ ቲት ብዬ ነው ቆይ እስቲ ይሁን እሺ እሱን ቲሸርቱ ላይ ጉርድ ነው ኮት ነው ምን ይሁን ሻላ ጣላ መሰለብኝ ቀሚስ ነው ችግር እስቲ አምጭ ወይ እቺን ኮት አለ ሞክራት እስቲ ሞክሪሽ ዝምድና ሲቀር መጥፎ ነገር ያስቀምጣል። ባዳነት ከዝምድና ያርቃል። እና ያንንም ያሳደከው ውሻ ይነክሳል የምታውና ፈረስ ይጥላል። አይፍረዱብኝ ጨንቆይ ነው። አሁን ምን ፈለካት ኃይል? ያለችበትን ቦታ አውጥቼ አውርጄ ደረስኩበት በሙሉ። የት ነው ያለችው? ጅማ። ጅማም ታርቃለች። እዛ ነው የተመደበችው ለወንድሟ ነግረዋለች። አይመስለኝ አይመስለኝ ከሆነም ሄደ አምጣት መጓጓዣው ነው ይችላል። አይኔማ እንዴት ብዬ እንዴት ሳድርጌ እኔማ አይሆንልኝም ጌታዬ። እኔስ ታዲያ እንዴት ብዬ አብጃት ማምጣት ይችላል? ምንዋ ከኔ ይሰብራል ካሁን በኋላ? አይ ባይሆን በርሶ ያምራል። ያምረባላት በለኝ አንተ። ካሁን በኋላ የሚያምርብኝን አንተ አትነግረኝ። ክብሬን ማረጌን ነጥቀኸኛል፣ ገፋኸኛል፣ አዋርደኸኛል። ሲሆን በህግ በውድ አለዛም በግድ የተዋረደውን ስሜ ልትመልስ ይገባል። ከዚያው ጊዜን ጦሬ ባንተ ላይ ያደራል። የተፈለገውን ካሳ ለመካስ ዝግጁ ነኝ። በእርግጥ አንተን የመካስ ትችላለህ? በየትኛው አቅም ተማምነህ? ያው ያለኝን ሀብት ሸጬ ነዋ። እንግዲህ በአንተ ምክንያት በአንተ ልጅ ሳቢያ የተዋረደው ስሜ በምን ያህል ካሳ ይጠገናል? ቁሱስ በምን ያህል ገንዘብ ሊሽር ይችላል? እርሱስ አይችልም፣ መድኃኒቱም አይገኝም። ያው እኔም ደግሞ አቅሙ የለኝም። አቅምም አለ ካለችበት ሂድ አምጣና ከኔ ጋር አገናኛት። የቁስሉ መታሸ መድኃኒት እሷች። እሷንማ ሴጣን ወሰዳት። እንዲህ ሲቆይ ኬታ አባቴ ላምጣት? እኔ ግን ገባችበት ገብቼ ማንቆርታን ይጀበታል። እኔም ያኔ ከጎኑ እቆማለሁ። አንተ ከጎኑ ትቆም፣ ዋሴና ትጠበቃለህ፣ እስር ቤት ትገባለህ። እሷ ስትመጣ አንተ ትፈታለህ። ጌቴ ይሄማ ትክክል አይደለም። አይጥበላ ዳዋ መጠፍጠፍ ብሎ ፍት የለም። ትክክሉ ውጮኛም አስቆብሎ ዳኛም አበሎ ይሆን? ስማ እኔ የሰጠው ስም እኮ ከማጫው ገንዘብ በላይ ነው። በስሜ ከብረህበታል፣ በተከበረው ሹመቴ አንተም ተከብረህበታል። አጥንተን ፍቀህበታል፣ ነግዳ አትርፈህበታል። እርሱስ ትክክል ነው። ለዚህ ሁሉ ወሮታ ቢውሉልኝ። ና አስገባው፣ አስገባው እስር ቤት። አቤት። አስገባው። ና አስቆንደ ሽባል። ሰሚ ቤት
እንዴት ነው ላሬስ እንደው ቀለል አለልሽ የማስከ ነው ይጃል እንደው ትንሽ ይሻለኛል ተነበተው አይ እኔ ኮዶ ስትቃጭሽ እየሰማሁሽ ድክም ብሎኝ እንደው ቀናም ሳለሽ አንቺ እንዴት ሆነሽ አደርሽ አይ የኔን ነገር ማተዩ እ አሁን እንደረሰረስኩት ነው እኔ እናት ሸፈር ይለኝ አይ ዛሬ ሰጠኝ እድል ይሆን ተይስቲ ታለም አባዬ አልመጣም እንዴ አይ አረ እንደወጣ እንደው አልተመለሰም ድምጹንም እኮ አልሰማነው ቆይ ግን እሱን እንዴ ምን አስጨነቀው የገጠመው ባላ ጋራ መሽ የቀላል ሆነና ነው ግን ቆይ ያባዬ ጥፋት ነው እንዴ አዎ አዎ እንዴት እናት ዋንዲት ያለሽ አባዬ ምን አጠፋ ኑ ለኔ አባን ጠባይ ያወቁ ወይ እሷን አላስፈቀዱ ወይ እኔን አላማከሩ አይ አባዬ እኮ ያው ልጁ ስለሆነች ሊድራት ጓግቶና ፈልጎ ነው ሌላው ደግሞ መቼ ሁሉ ነገር ይመጣብኛል ብሎ አሰበ ልጅም ብትሆን እንዴ ያለ መልስ ይሰጧታል ዘመኑ እኮ በጅጉ ተለውጧል እንግዲህ ምን ይደረገ እኔም ወጣ በያይቸው ልንጣ እንጂ እዚህ ቁጭ ብዬ ምን ሰራለሁ አው እስቲ ወር ወር በል መጣው ተጠብቁኝ እስቲ ከተርሃም ለክናት አይ ጭንቅ ጊዜ ነው writing project is about rural women, about rural women. The author you read last time, the text you read last time, in that text, Freya, the author, provides two possible options to improve the living conditions of rural women. One of the options, you remember, is to make it easy for women, for rural women, to work at home, to cook, using technology. That would be an interesting topic for us. Which one of the two? Lightening the burden, or giving them access to an independent source of income? Which one of the two?
would try to answer that question. Someone, please try. Try. Shall I try? Yes, please, try, please. Yes, please. That is access to independent income, mm-hmm. because they would provide women with security, mm-hmm. status, and power. Yes, it's wonderful. Yeah, very good. So, bye. ምን ተልከ? ማላከ? ይመስለኝ አሽከር። አባዬን ኮነ የሚፈልገው ወደዛ ሄዷል ብለው። እሱንም ያውቃል። አባዬን ይላከው። ምን ብለው? አይ እንዳደነግጡ ሰሞኑን እዚህ ሰነብታለሁ ብሏል። አይና ያባን ፍለጋ ታይቶ ከተማ ሄዷል አትለን? አይ አይመስለኝም። ታዲያ ሌላ ነገር ነገር አለ? አዎ። ታዲያ ለምን አትነግረንም? አባዬ ታስረዋል አለ። ማለን የመጪ ነግረኛል የነኔ ሚስጥር ነው ብሏል አሁን የሚለበስ ጋቢ ጥላከልኝ እኔ ሸለ ተይዳለሁ አንተማ ትሄድም አትሄድም አርፈ ተቀበል ታከለ አንተም ይሄድ የለብህ በቅ ማለት የለብህ ያው ልጅ ታለም ገባበይ እና መገባ አዘጋይተሽ ከሱ ጋር አውስለሽ አድርሽላችሁ እሺ ይሄን ሊያሰማይ ነው ፈጣሪ ወይኔ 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 Абсолютно.
ወንዱ የት ነው ያለው ታዲያ? አራክ ደንዳና ልብን ያለው ተገቢውን ቁጣ ስላልሰጣችሁት ሆነል ማስረው። አረ ጌታዬ፣ ባሁኑ ሰዓት በሞት አፋፍ ላይ ነው ያለው። እስካሁን እንደውም ሳይሰናበት ይቀራል። መሞትም አይለበትም። መሞት ያለበት ቢሆንም አሁን ግን መግደል የለብንም። የማሞትም ዘዴ እንዴት እንደሆነ በኋላ ነግራችኋለሁ። ጌታዬ፣ ሰውስ ግብተዋል መተዋል እናስገባቸው። እናማላችሁ ወጥ ትልቋ ሴት ልጅ እናረኛቸው አስገባት ነው ያለው። አረ ጌታዬ፣ ምንም ነፍስ አይታይበትም። ዘመዶቹ ነፍስ ይዙርበት አስገባን ነው ያለው። ይደም በከንቱ ፈሶ አይቀርም። ያዞ እንዳወጣ ያዞ አቢ አቢ ዋስ ተበቃል ሆናችሁ አልኩ። ለጋባ አልኩ ወረ ነበርብኝ ያገር መሳቂያ መሆን ነበርብኝ። ይህን አባዬ የመለከተው ምንም ነገር የሚያውቀው ነገር የለም። ታዲያ ማነው ከአይኔ አበባ ጋር ልጅ መከረው? መቼም እኔን እንደማይሉ ልቡ ያውቋል። አንቺ እንኳ አትሆኝም። የአይኔ አበባ ጊዜ ሰው አይደለሽም፣ ተቃራኒ ዋነሽ። ላለፈው ይቅር ይበለኝ። ከእንግዲህ ግን እሷን አላምንም። የእርሷም ተቃዋሚ ሆኜ ከእርሶ ጋር አልቆም። የእናንተ ቤተሰብ ፍቅሬን ከእጄ ነጥቆ ወይ አሁን እንዲህ የሚያረጉ ፍቅር ነው ወይስ አይን አበባ ማጣቱ ነው? ሎ ፍቅር እንደዚህ ማድረግ ይችላል? ፍቅርስ እንዲያረግ ሎ ነው እንዲህ የሚያረጉ
የተፈለገው ነገር ማለስ ብቻ አሁን ይካላይ ነው አባ መኖር ይችላል እንግዲህ ቁርጦን ይወቁ አይኔ አባ እንዳግም ያገኛት ያለሷ መኖር ቢለምዱ ጥሩ ነው ሷ ማግኘት የልም ቅዠት አገኛታለሁ አገኛታለሁ አለዚያም እናንተ መጀመሪያ ተፈልሉ ከዚያ ቀጥሎ ሷ ከዚያ ወላ ራሴ መስዋዕት አድርጋለሁ ያንም ያው ይሄ ማጥፋት ጀምሯል አባታችሁን ሬሳ ማታ ተቀበላላችሁ ቢ አይሰማኝ እናቴ አይዞሽ ማይ እሺ እንደው ለሊት ሲያቃጀኝ ያደረ ፈጣሪ ምን ሊያሰማኝ ይሆን እንቺ ደግሞ እንደው ዝም ብለሽ ነው የምትጨነቂው እግሩ ቢታሰራ ይማማ ምን ችግር አለ በግረሙ ቂያስሯቸዋል ሊሆን ጨክ ነው እሱማ አስተዳዳሪ መሽጤነኛ ነው ብለሽ ነው ሊያስረው ይችላል እሱም እኔን ስካል ጋር ላይ ወስዶ ሊያስርግኛል ነበር አሩ አይ እኔንስ ቢሆን ሊያስረኝ በግር በፈረስ ነው የሚፈልገኝ አሩ ምን አለ አንተ እንደው ፈጥነህ ዞር ብትልል እንደዚህ አካባቢ የተወለድኩበትን ቄጤ ወዴት ነው የሚሄደው እናንተንስ ላሞራጥ ወዴት ነው የሚሄደው እኛ የመጣው መከራ ከፈጣሪ ጋር አንቋቋመዋለን አንተ እንደው ለኔ ለናትህ ስትል እንደው ባክህን ታከለ ባክህ ከዚህ አካባቢ ጥፋልኝ ወዴት ልሂድ ቆይስ ምንስ መሄጃለኝ ወዴት ሄዳለሁ ከተማ እህት ሆዳለችበት ሂድ ሷስ ብትሆን ምን ጥጋላት በሷ ሀገር ብቻውን እኮ ናትማ ያለዛ ደግሞ ወደ ቆላ ዘመዶቻችን ሆዳሉበት ሂድ አረ ተውኔና አታስቸግረኝ ገጠርስ ቢሄድ ዘረስ መጥቶ አደጋ ሊጥልብኝ ከመከረ እነሱም አይለቁትም እሱም ካገኘ ደግሞ አይለቃቸው እንዴው ለኔ ስትል ብቻ ሹልክ በልልኝ ይሄና አካባቢ ትረጥፋልኝ ባክ ማዝም ብለሽ ባክሽ አትጨነቂ አንቺም ብለሽ በሽታሽን አስተምሪ እኔ አንድ መላ ፈጥራለሁ ባክ እሺ በለኝ ለም ባክ አንቺ ዝም ብለሽ ራስሽ በሽታሽን አስተምሪ አው Thank you.
እንደው እባክህ ተለመነኝ እባክህ ዛሬ ሆኑ ከዚህ ቤት ወጥተህ ሄድልኝ እባክህ እባክህ እሺ በለኝ እሺ ቆይማ መጀመሪያ የነታለምን መጨረሻ ላይ እረሽ በለኝ እናቴ እባክህ እሺ አልኩሽ እኮ ቆይ እነሱ ይምጡና መጨረሻው ነጭ ነው እዚህ ነው እሺ መጣ ወጥቼ መንገዱልኝ እሺ እሺ Oh, my God.
ሆኝ ብያለሁ አንተ ትልሉበት መማር አልቻልኩም እንዴ ምን ሆነሃል አንቺ ገበሽም እንዴ በቃ አልፈልግም ምን አለ አንድ ጊዜ ብትነግሪ አባቡ ይሄን ቤት አደረ አምስጦ ላንተ ነው አይታከለ እንግዲህማ ምን ቤት አለ ሁሉም ፈርሷል ሁሉም እንዳይሆን ሆኗል ያው እንደምታዩ አባታችንንም ገደውታል ከብቶቹንም ዘርፈዋል እኛን ሳያጠፉም ይለቁናል መሰለኝ እናደራለ ታከለ እንግዲህ የቀረን እኮ ቹናታችን ብቻ ነች ቹኑናታችንን ቢሆን ተንከባከበ ይዘ እንተ ነው ያለው አቆብ አይ ጉድ የኔ ህይወት ረጅም ጉዞ ማይጓዝ ግዴላችሁም ተውት ማን እንደዛ ትበይ እንደዛ የምትይ ከሆነ ለምንድን ነው ሂድ የምትይ ለምን ሶርታ ሆዴን ተባብዋል አዎ ሂድልኝ እዚህ ደግሞ አንተን ቆሜ ከመቀበር እኔ ራሴ ቀባሬ ባጣ ነው የሚሻለኝ እባክህ ልጄ እባክህ እሺ በለኝ ወይኔ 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 የት ነው ትይዩ? ጉዳይ አለኝ። ልትከሺ ነው? ይጂና ከሰሽ እሺ? አልፈራሽ። ስሚ ይጂና ነገር ያለኝ። ከሰው የተለየ ምንም ነገር አላደረኩ። አላሉኝ አዲስ ገና ተማሪ የኔ አበባ ኦኬ ታዲያ እንዴት ነው ግቢያችን ለምድሽው አዎ እየለመድኩት ነው እውልሽ የኔ አበባ የዛሬ ሳምንት የሆኑ እንግዶች እዚህ መጥተው ሊያነጋግሩሽ ይፈልጋሉ ስለዚህ ልክ በአምስት ሰዓት እኔ ቢሮ ተመጫለሽ ተረፋ አመሰግናለሁ